አሁን ያለሁበት የስራ ድርሻ የወራቤ ዩኒቨርሲቲ ፕሬዚደንት ነኝ። የመጀመርኩት በጎሬ ኤሌመንተሪ ስኩል ነው፣ የባቡር ውስጥ ነው። ሁለተኛ ደረጃ ትምህርት ቤት እዛው ጎሬ ሀይ ስኩል ነው የተማርኩት። ነገር ግን እስከ አስረኛ ክፍል ነበር እዛ የተማርኩት። ከአስረኛ ክፍል በኋላ ወደ አዲስ አበባ ተግባረድ ትምህርት ቤት ገብቼ ከአስረኛ እስከ አስራ ሁለተኛ ክፍል ያለውን አዲስ አበባ ተግባረድ ነው የተማርኩት ማለት ነው። ያው ኢሴልሲ የወሰድኩት ተግባረድ እያለው ነው። ተግባረድ እያለው ሙያውንም የቀለምን ትምህርት ስማር ነበር። ሙያውን በዲፕሎማ ነበር የተመረቅኩት ከተግባረድ። ጎን ለጎን ደግሞ የቀለም ትምህርት ስለነበረ የአስራ ሁለተኛ ክፍል መልቀቂያ ፈተና ትቼ የዛኔ ደግሞ ባህር ዳር ዩኒቨርሲቲ አልነበረም፣ የዛኔ ፖሊቴክኒክ ኢንስቲትዩት የመጀመሪያ ዲግሪ በኢንጂነሪንግ የመጀመሪያ ባቹ ጥሪ ያቀረበ ስለሆነ በመጀመሪያ ደረጃ ባህር ዳር መልቼ ባህር ዳር ፖሊቴክኒክ በአሁኑ ሰዓት ባህር ዳር ዩኒቨርሲቲ ጆይን አድርጌያለሁ። ስቀላቀል የመጀመሪያው የፍሬሽማን ኮርስ ነበር የወሰድነው አንደኛ ዓመት ላይ። ፍሬሽማን ኮርስ ከወሰድን በኋላ ባለን ውጤት መሰረት ወደ አራት የትምህርት ክፍሎች ነበር በዛን ሰዓት ካልተሳሳትኩኝ። ከዛ ውስጥ እንግዲህ ኤሌክትሪካል ኢንጂነሪንግ ዲፓርትመንት ጆይን አድርጌ ኤሌክትሪካል ኢንጂነሪንግ ዲፓርትመንት ነው የተማርኩት ማለት ነው እዚህ ባህር ዳር ዩኒቨርሲቲ። እንደ እድል ሆኖ እኛ ስንገባ በጣም ጥቂት ተማሪዎች ነበር፣ ወደ 130 140 ምንጠጋ ተማሪዎች ነበር። ከኛ በፊትም የነበሩት በአድቫንስ ዲፕሎማ ሲማሩ የነበሩ ሁለት ባች የአድቫንስ ዲፕሎማ ተማሪዎች ነበሩ። ስለዚህ በቁጥር በጣም ትንሽ ነበር። ትንሽ ሆነን ሳለን የነበረን ቀረቤታ፣ የነበረን አብሮነት፣ አንድነት ቤተሰባዊ ነበር። በጣም ያምር ነበር። መቼ ማረሰው እኛ ባህር ዳር ዩኒቨርሲቲን ጆይን ስናደርግ በዛን ሰዓት በአጋጣሚ ሆኖ ኢሴልሲ ውጤት በጣም ዘግይቶ የወጣ ስለነበረ ህዳር አካባቢ ነበር የገባ ነው። ህዳር አካባቢ እንደመግባታችን ደግሞ ዘግይተን ነው የወጣ ነው። ከፊት ለፊታችን ያሉት ሁለቱ ባጆች ከኛ ቀድሞ ነው የወጡት። ቀድሞ ሲወጡ ትዝ ይለኛል ክረምት ውስጥ እንዳንቸገር፣ ያው ተማሪዎች የምግብ ዝግጅት ላይ ኢንቮልቭ እናደርግ ነበርና እንዳንቸገር ወደ 80-90 የሚጠጋ በጎች ገዝተው ግቢ ውስጥ አስረውልን እንደሄደው ትዝ ይለኛል። በዛን ያክል ልክ ነበር ተማሪዎች ስንቀራረብ የነበረው እና ያሳለፍነው ህይወት ይህን ይመስል ነበር። እዚህ በምንማርበት ሰዓት ያው ትምህርት ብቻ አለም ስንማር የነበረው በአንዳንድ የዩኒቨርሲቲ እንቅስቃሴዎች ውስጥ በአንድም በሌላ መልኩ ኢንቮልቭ እናደርግ ነበር። ለምሳሌ ቅድም እንዳልኩት ምግብ ኮሚቴ ላይ ተማሪዎች ኢንቮልቭ ያደርጋሉ። የግራጁዌሽን ኮሚቴ ላይ ኢንቮልቭ አድርገን ስንሰራ ነበር። ዲፓርትመንት ሄዶች ጋር በቅርበት እንሰራ ነበር። ኢቨን በዛን ሰዓት የነበረው የኮሌጁ የፋካልቲው ዲን ኤሌክትሪካል ስለሆነ ከእሱ ጋር በቅርበት እንሰራ ነበር እና እነሱን እያየን ነው ከትምህርቱ ጎን ለጎን እነሱ ልምድ ስናይ ነበር። እንዴት እንደሚያስተዳድሩ፣ እንዴት ተቋም እንደሚመሩ፣ እንዴት የትምህርት ክፍል እንደሚመሩ ስናይ ስለነበረ እኔ ከዚህ እንደወጣው ጅማ ዩኒቨርሲቲ ነው ጆይን ያደረኩት። ጅማ ዩኒቨርሲቲ አንድ ዓመት ብቻ በመምህርነት ያገለገልኩት መጀመሪያ ዓመት። ከዛ ውጭ ያሉትን ጊዜያቶች በቢሮ ኃላፊነት፣ በዲፓርትመንት ሄድነት፣ በኮሌጅ ዲንነት፣ በኢንስቲትዩት ዳይሬክተርነት እንደዚህ እንደዚህ ኢንቮልቭ አድርጌ ነው እንግዲህ አሁን የዩኒቨርሲቲ ፕሬዚዳንት የሆንኩትና አሁን ላለሁበት ደረጃ የዛን የቀሰምኳቸው ልምዶች ወሳኝ ስለነበሩ በጣም ተጠቃሚ ነኝ ማለት እችላለሁ። እንግዲህ ያው እንደሚታወቀው ሀገር የሚመራው ተቋም የሚመራ ከዩኒቨርሲቲ የወጡ ሰዎች ናቸው። እነዚያ ሰዎች ደግሞ በእውቀት ብቻ ሳይሆን በማስተዳደር ክህሎት አብሮ የመስራትን ችሎታ አዳብረው መውጣት አለባቸው ብዬ አስባለሁ። ስለዚህ ተማሪዎች በሚማሩበት ሰዓት እኔ ያገኘሁትን ያክል ለምሳሌ በማንኛውም በክለብ ሊሆን ይችላል በተለያዩ እንቅስቃሴዎች ውስጥ ተማሪዎችን ማሳተፍ ለተማሪው ብቻ ሳይሆን ለሀገርም ለተቋም ጥቅም ስላለው በዛ ልክ ሁሉም ተቋማቶችን ተማሪዎችን አካታች የሆነ አስተዳደር ስራ ውስጥ ማስገባት አለባቸው ብዬ አስባለሁ። አካታች ስል በማወቅር ሳይሆን በተለያዩ መልኮች ማድረግ ስለሚቻል ማለት ነው። ማወቅ ስለሚፈቅድ ለምሳሌ የተማሪዎች ህብረት አለ። በተማሪዎች ህብረት ብዙ ኮሚቴዎች አሉ፣ ክለቦች አሉ።
እዛ ውስጥ ኢንቮልቭ ማድረግ አለባቸው። ትምህርት ጥናት ላይ ተማሪዎች ኢንቮልቭ ማድረግ አለባቸው። በተለያዩ እንቅስቃሴዎች የሚገቡ ከሆነ አንደኛ ተቋሙ ውጤታማ አድርጎታል፣ ሁለተኛ ደግሞ ከትምህርት ቤት ከወጡ በኋላ ተቋሙ መምራት ይችላሉ፣ ሀገር ማስተዳደር ይችላሉ የሚል ሳቤ ስላለ በዚህ ልክ ዩኒቨርሲቲዎች መስራት አለባቸው ብዬ አስባለሁ። እኔ ምናልባት ያስቅ አስቅ አላውቅም፣ ሁሌም አንድ ማረሳው ልጅ አለ። የሚሰራቸው አንዳንድ ስራዎች አንዳንድ ሳስባቸው አሁንም ድረስ ያስቁኛል። ለምሳሌ እኛ ፍሬሽ ሆነን ስንመጣ ምንም እናውቀው ነገር የለም። ለምሳሌ የዛኔ የነበረው የታየ ብሎክ ነበር የነበረው፣ ሌላ ብሎክ አልነበረም። በእርግጥ ግን ሽንት ቤት ነበር ከጀርባ በኩል እና ተማሪዎች ዶርም ይጠይቃሉ፣ ዶርም ቁጥር ይሰጣቸዋል። ከዛ ወደ ዶርማቸው ሊሄዱ እዛ መንገድ ላይ ያለውን ተማሪ ነው የሚጠይቁት እና ይሄ ልጅ ምንድን ነው የሚያደርገው? ወንበርና ጠረጴዛ ያወጣል። ከዛ በኋላ ተማሪዎችን ይመዘግባል፣ ከማወቅ ውጭ ማለት ነው። ተማሪ ይመዘግባል፣ በሱ ብር ይቀበላል። ከዛ በኋላ ተማሪዎችን ወደ ሩማቸው ይልካቸው። ወደ ሩማቸው ሲልካቸው አብዛኞቹ ተማሪዎች የሚልካቸው የሽንት ቤት ቁጥር እየሰጣቸው ይልካቸው እና ወደ ሽንት ቤት የሚመራቸው ነገር ሁሌም ሳስበው ያስቀኛል። በርካታ ብዙ ነገሮች አድርጓል፣ ግን ከማረሳቸው ነገሮች አንዱ ይሄ ነው። ሌላኛው ምናልባት በግል ቤቴ መናገር ፈልገው እኔ ባህር ዳር መጣሁ። ባህር ዳር በፊት በስም እንጂ ብዙም አላውቃትም ነበር። ከመጣሁ በፊት መጣሁ፣ ተማርኩኝ፣ የመጀመሪያ ዲግሪ በኤሌክትሪካል ኢንጂነሪንግ አገኘው። ከዛ ጎን ለጎን ደግሞ ቆንጆ የሆነች የባህር ዳር ልጅ አግብቼ ከእሷ ጋር ሁለት ልጅ ወልጄ አማቾቼ እዚህ ናቸው ያሉት አሁን። ስለዚህ ባህር ዳር ዲግሪ ብቻ ሳይሆን ሚስትም ይሰጠኝ ሀገር ነው። ይሄ የ60ኛ ዓመት ክብረ በዓል እንደሚከበር እኔም ሰምቻለሁ። መስማት ብቻ አይደለም፣ ያው እኔና የእኔ ጓደኞች የባህር ዳር በፊቱ ፖሊቴክኒክ አሁን በአይቲ ምሩቃን የሆንን በብዙ በዓለም ላይ በብዛት እንገኛለን። እኛም ለዚህ ክብረ በዓል ዝግጅት ማድረጋችን ለዶክተር ፍሬው ጨረፍታ ነግሬያለሁ። ዋትሳፕ ግሩፕ አዘጋጅተናል። በአሜሪካ አንድ ኮሚቴ፣ በኤዥያ አንድ ኮሚቴ፣ ኢትዮጵያ ውስጥ አንድ ኮሚቴ፣ አውስትራሊያ፣ ካናዳ ያሉ ልጆች አሉ። አውስትራሊያ ልጆች እዛ አንድ ኮሚቴ ያዋቅረን ለዚህ 60ኛ ዓመት ክብረ በዓል ላይ ሁሉም ፕሮግራም ይዞ እዚህ መጥቶ በጋራ ለማክበር ስራ እየሰራ እንገኛለን። ስለዚህ ሆፕፉሊ ምናልባት 70-80% ይመጣሉ ብዬ አስባለሁ እና እኛም በዛ ልክ እየሰራ ነው ያለ ነው እና ባህር ዳር ዩኒቨርሲቲ ማለት ለእኔ ዩኒቨርሲቲ ነው። ዶክተር ፍሬው ፕሬዚዳንት ፊት ለፊት ያለ ፕሬዚዳንት ነው። ከጀርባ ደግሞ እኛ ሌሎች ፕሬዚዳንቶች እንዳለን ዶክተር ፍሬው ያውቃል ብዬ አስባለሁ እና ለዚህ ባልምቀት እኛም የመጀመሪያ ባች በተለይ ፖሊቴክኒክ የመጀመሪያ ባች ተመራቂዎች ስራ እየሰራን ነው። በዓሉን ለማክበር ዝግጅት እያደረግን ነው። ስለዚህ በርከት ብለን የበዓሉ ቀን እንመጣለን ብዬ አስባለሁ። በአጠቃላይ ይሄ በዓል ትልቅ በዓል ስለሆነ የመጀመሪያ ባች ብቻ ሳይሆን ሁሉም አሉምና እዚህ ግራጁዌት ያደረገ ሁሉ ይህም በዓል እንዲሳተፍ እኔም ጥሪ አስተላልፋለሁ።